ሶስተኛው ሀገራዊ ምርጫ ሰላማዊና ዲሞክራሲያዊ ሆኖ እንዲጠናቀቅ ወጣቶች ኃላፊነታቸውን እንዲወጡ ተጠየቀ። አቶ ደምቅ መኮንን ከተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብት ኮሚሽን የምስራቅ አፍሪካ ተጠሪ ጋር ተወያዩ። አቶ ተኮላ አይፎክሩ የአማራ ክልል ፖሊስ ኮሚሽነር ሆነው ተሾሙ። ተናይስጥልን የትውልዳችሁ የመሀል ሜዳ ቤተሰቦቻችን እንደምን አላችሁ? ከመሀል ሜዳ ዕለታዊ ዋና ዋና ዜናዎችን ዘን ቀርበናል። በያላችሁበት የዓለም ጥግ ዳርቻ ሁሉ የአብሮነት ቆይታችሁ አይለየን። ስድስተኛው ሀገራዊ ምርጫ ሰላማዊና ዲሞክራሲያዊ ሆኖ እንዲጠናቀቅ ወጣቶች ኃላፊነታቸውን እንዲወጡ ተጠየቀ። ስድስተኛው ሀገራዊ ምርጫ ሰላማዊና ዲሞክራሲያዊ ሆኖ እንዲጠናቀቅ ወጣቶች ኃላፊነታቸውን እንዲወጡ ተጠይቋል። የአዲስ አበባ ብልጽግና ፓርቲ ምርጫን አስመልክቶ የወጣቶች ሚናና ኃላፊነት በተመለከተ ከሁሉም ክፍለ ከተሞች ከተውጣጡ ወጣቶች ከከተማው አመራሮችና ከመሆራን ተወካዮች ጋር ውይይት እየተካሄደ ነው። በአሁን ወቅትም ወጣቱ ታሪካዊ ኃላፊነቱን የሚወጣበት ጊዜ መሆኑን የአዲስ አበባ ብልጽግና ፓርቲ አደረጃጀት ዘርፍ ኃላፊ አቶ ተተካ በቀለ በመድረኩ ላይ ተናግረዋል። በኢትዮጵያ የእርስ በርስ ግጭት እንዲፈጠር በተለይም በአማራና በኦሮሞ ህዝቦች መካከል እልቂት እንዲፈጠር የውስጥና የውጭ ኃይሎች ተናበው እየሰሩ በመሆኑ ወጣቱ ይህንን ድርጊት ሊመክት ይገባልም ብለዋል። ነጻ ምርጫ ያለ ህዝብ ተሳትፎ እውን ስለማይሆን ወጣቶች ኃላፊነታቸው ሊወጡ እንደሚገባ ይገልጹት ደግሞ ሙራንን በመወከል በመድረኩ የተገኙት የፍልስፍና መሆሩ ዶክተር ዳኛቸው አሰፋ ናቸው። አቶ ደምቅ መኮንን ከተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብት ኮሚሽን የምስራቅ አፍሪካ ተጠሪ ጋር ተወያዩ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደምቅ መኮንን የተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብት ኮሚሽን የምስራቅ አፍሪካ ተጠሪ ሚኒስትር ማርሴል አክፖቪን በጽህፈት ቤታቸው ተቀብለው አነጋግረዋል። አቶ ደምቀ በወቅቱ ድርጅቱ ኢትዮጵያ የሰብአዊ መብቶች ጠበቃ ረገድን በመታከናውናቸው ተግባራት ድርጅቱ ለሚሰጠው ድጋፍ አድናቆታቸውን ገልጸው ይኸው መልካም ግንኙነት ተጠናክሮ እንዲቀጥልም ያላቸውን እምነት ገልጸዋል። በትግራይ ክልል የሰብአዊ መብት ጥሰቶችን በተመለከተም የተባበሩት መንግስታት ድርጅት የከፍተኛ የሰብአዊ መብት ኮሚሽን ከኢትዮጵያ የሰብአዊ መብት ኮሚሽን ጋር በጋራ ምርመራ ለማካሄድ መወሰኑንም ኢትዮጵያ በአድናቆት የምትመለከተው መሆኑን ገልጸዋል። የኢትዮጵያ መንግስት በዜጎች ላይ የሚከሰቱ የሰብአዊ መብት ጥሰቶችን ከማንኛውም አካል በላይ ኃላፊነት የሚሰማው መሆኑን ጠቅሰው የምርመራ ውጤትን ተቀብሎ የድርጊቱ ፈጻሚዎችን በሕግ ተጠያቂ ለማድረግ ያለውን ዝግጁነት አረጋግጧል። የተለያዩ አካላት ባልተረጋገጠ መረጃ በመመስረትም በመንግስት ላይ ገንቢ ያልሆኑ ትችቶችን እየሰነዘሩ መሆኑን ያወሱት አቶ ደምቀ የምርመራውን ውጤት በመመርኮዝም ያለውን ተጨባጭ እውነታ እንደሚያሳዩ ያላቸውን እምነት ገልጸዋል። በሌላ በኩል የኢትዮጵያ የሰብአዊ መብት ኮሚሽን በሚያከናውናቸው ተግባራት ከበሬታ ያተረፈ ተቋም መሆኑን ገልጸው ተቋሙ በማይካድራና አክሱም የሰብአዊ መብት ጥሰቶችን በተመለከተ ያከናውናቸውን የምርመራ ተግባራት በአብነት አንስተዋል። አቶ ደምቀ በትግራይ ወቅታዊ ሁኔታ፣ የኢትዮ ሱዳን የድንበር ሁኔታን እንዲሁም የታላቁ የኢትዮጵያ የሶስትዮሽ ድርድር ሂደትን በተመለከተም ለተጠሪው ማብራሪያ ሰጥተዋል። የተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብት ኮሚሽን የምስራቅ አፍሪካ ተጠሪ ሚኒስትር ማርሴል አክፖቪን በበኩላቸው ኃላፊነታቸውን ለመወጣት በሚያደርጉት የስራ እንቅስቃሴ በኢትዮጵያ በኩል እየተደረገላቸው ለሚገኘ ትብብርና ድጋፍ ምስጋናቸውን አቀርበዋል። ድርጅታቸው ከኢትዮጵያ የሰብአዊ መብት ኮሚሽን ጋር በትግራይ ክልል የጋራ ምርመራ ማካሄድን ጨምሮ በሌሎችም ተዛማጅ ስራዎች መልካም የስራ ግንኙነት መኖሩን ጠቅሰው ይህም ለስራቸው ስኬት አወንታዊ አስተዋጽኦ እያበረከተ መሆኑን አንስተዋል። ኢትዮጵያ በዘርፉ ዓለም አቀፍ ግዴታዋን ለመወጣት በምታደርገው ጥረት ድርጅታቸው ድጋፍን አጠናክሮ እንደሚቀጥል አረጋግጧል። ሚስተር ማርሴል አክፓቮ ስራቸውን ለመወጣት በሚያደርጉት እንቅስቃሴ በኢትዮጵያ በኩል አስፈላጊው ድጋፍ እንደሚደረግላቸው አቶ ደመቀ ያረጋግጡላቸው መሆኑን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት ያገኘነው መረጃ ያመላክታል።
አቶ ተኮላ አይፎክሩ የአማራ ክልል ፖሊስ ኮሚሽነር ሆነው ተሾሙ። በፌደራል ፖሊስ ኮሚሽን ምክትል ኮሚሽነር የነበሩት ተኮላ አይፎክሩ የአማራ ክልል ፖሊስ ኮሚሽንን እንዲመሩ መሾማቸው ታውቋል። አቶ ተኮላ ከትናንት ሚያዝያ 19/2013 ዓ.ም ጀምሮ የአማራ ክልል ፖሊስ ኮሚሽነር ሆነው መመደባቸውን ቢቢሲ አረጋግጧል። የቀድሞው የክልሉ ፖሊስ ኮሚሽነር አብር አዳሙ ከሁለት ዓመታት በላይ በኃላፊነት ሲመሩ ቆይተዋል። አዲሱ ኮሚሽነር አቶ ተኮላ ከሶስት ዓመት በፊት በፌደራል ፖሊስ ውስጥ በኃላፊነት ከመመደባቸው አስቀድሞ በአማራ ክልል ፖሊስ ኮሚሽን በተለያዩ ቦታዎች አገልግለዋል። ከዚህ በፊትም በደቡብ ወሎ ዞን የኮምቦልቻ ከተማ ፖሊስ አዛዥ፣ የአምባሰል ወረዳ የሰሜን ሸዋ ዞን ፖሊስ መምሪያ ኃላፊ እንዲሁም የአማራ ክልል ፖሊስ ኮሚሽን ምክትል ኮሚሽነር ሆነው ሰርተዋል። በተጨማሪም አቶ ተኮላ የክልሉ ማረሚያ ቤቶች ዋና ኮሚሽነር የነበሩ ሲሆን በሰላም ማስከበር ስራ ላይም ተሰማርተው የበኩላቸውን ተወጥተዋል። የፌደራል ፖሊስ መስሪያ ቤትን ከተቀላቀሉ በኋላም በምርመራ ቢሮ የፋይናንስና ሎጂስቲክስ ምክትል ኮሚሽነር ጄኔራል ሆነው አገልግለዋል። አቶ ተኮላ በሰላምና ደህንነት የማስተርስ ዲግሪ አላቸው። ቅርቡ በአማራ ክልል የተለያዩ አካባቢዎች በተፈጠሩ ግጭቶችና በተፈጸሙ ጥቃቶች የበርካታ ሰዎች ሕይወት መጥፋቱንና በንብረት ላይ ጉዳት መድረሱን ተከትሎ ነው አቶ ተኮላ ወደ ኃላፊነት የመጡትም። በተለይ በሰሜን ሸዋ ዞን በሚገኙ ወረዳዎች በታጣቂዎች ተፈጸመ በተባለው ጥቃት ቁጥሩ በውል የማይታወቅ የሰው ሕይወት አልፏል። በመቶ ሺዎች የሚቆጠሩ ከቀያቸው መፈናቀላቸው ተገልጿል። ሮይተርስ አንድ ከፍተኛ ባለስልጣንን ዋቢ አድርጎ እንደዘገበው ከሆነ በግጭቱ 200 ያህል ሰዎች መገደላቸውን ዘግቧል። በአማራ ክልል የተለያዩ ከተሞች በክልሉም ሆነ ከክልሉ ውጪ በአማራ ተወላጆች ላይ የሚደርሰውን ግድያና መፈናቀል የሚያወግዙና እንዲሁም እንዲቆሙ የሚጠይቁ የተቃውሞ ሰልፎች ባለፈው ሳምንት ለተከታታይ ቀናት ተካሂደዋል። ይህንን ተከትሎም የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር መግለጫ ሰጥተው ነበር። አቶ አገኘሁ በመግለጫቸው በተለያዩ የሀገሪቱ አካባቢዎች በአማራ ተወላጆች ላይ ጥቃት እንደሚፈጸም ገልጸው ከክልሉ ውጪ ያለው አማራ እንዲሆነ እያልን ባለንበት ሁኔታ በራሳችን ክልል በኦሮሞ ብሔረሰብ አስተዳደርና ሰሜን ሸዋ ዞን ጥቃት ተፈጽሟል ምን ያሉትም። በጥቃቱ በርካቶች መገደላቸውን የተናገሩት ርዕሰ መስተዳድሩ ጥቃቱን የፈጸመው ኃይል የሰለጠነ የታጠቀ ኃይል እንደሆነና ኃይሉ ከተለያየ አካባቢ ሰልጥኖ የመጣ ወይም በአካባቢ ያለ ሊሆን እንደሚችልም ተናግረዋል። ርዕሰ መስተዳድሩ አክለውም ጥቃት ለምን ደረሰብን ሳይሆን ጥቃቱ ሊደርስብን የት ነበርን? ምን እያደረግን ነበር? የክልሉ የጸጥታ መዋቅር ምን ይሰራ ነበር? የክልሉ የመረጃ መዋቅርስ ምን ነበር? ሲሉ የጸጥታ መዋቅሩን እንደሚገመግሙና ያጋጠሙ ችግሮችን ለመፍታት እያጣራን ነው ማለታቸው ይታወሳል። አቶ ተኮላን ወደ ክልሉ ፖሊስ ኮሚሽነርነት አመራርነት ያመጣቸው ርዕሰ መስተዳድሩ እንዳሉት በጸጥታው መዋቅር ላይ የተደረገ ግምገማን ተከትሎ ሊሆን ይችላልም ተብሏል። በመጨረሻም ምርጫ 2013 የገዳ ስርዓት ለኦሮሞ ነጻነት ፓርቲ ምርጫው በስድስት ወር እንዲራዘም ጠየቀ። በኢትዮጵያ ብሔራዊ ምርጫ ቦርድ የተቀመጠውን መስፈርት አላሟሉም ተብለው ፈቃዳቸው ከተሰረዙ ፓርቲዎች መካከል አንዱ የሆነው የገዳ ፓርቲ መጪው ብሔራዊ ምርጫ በስድስት ወር እንዲራዘም ጠየቀ። የገዳ ስርዓት ለኦሮሞ ነጻነት ፓርቲ ገዳ ቢሊሱማ ከምርጫ ቦርድ ጋር በጠቅላይ ፍርድ ቤት ሲያካሄድ በነበረው ክርክር ፈቃዱ መሰረዙ ትክክል እንዳልሆነ እንደተወሰነለትም የፓርቲው ፕሬዚዳንት አቶ ሮበሌ ታደሰ ተናግረዋል። አቶ ሮበሌ በፌዴራል ከፍተኛ ፍርድ ቤትና በፌዴራል ጠቅላይ ፍርድ ቤት ክርክር ሲያደርግ መቆየታቸውንና ጠቅላይ ፍርድ ቤትም መሰረዙ ትክክል አይደለም ሲል መወሰኑን አስረድተዋል። በምርጫ ቦርድ ምክንያትም ከምርጫ ውጭ ይሆናል የሚሉት የፓርቲው የፕሬዝዳንት አቶ ሮበሌ መጪው ስድስተኛው ሀገራዊ ምርጫ በስድስት ወር ተራዝሞ መስከረም 2014 ዓ.ም እንዲካሄድ ለቦርዱ ጥያቄ ማቅረባቸውን ተናግረዋል። ከዚህም በተጨማሪ የፓርቲያቸው ስም ከገዳ ፓርቲ የገዳ ስርዓት ለኦሮሞ ነጻነት ፓርቲ ገዳ ቢሊሱማ በሚል መቀየራቸውን ተናግረዋል። የኢትዮጵያ ብሔራዊ ምርጫ ቦርድ የምርጫ ደንብ የፖለቲካ ፓርቲዎች ምዝገባና ስነስርዓት ቁጥር 1162/2011 መሰረት በማድረግም በሀገሪቱ በምርጫ የሚሳተፉ የፖለቲካ ፓርቲዎች በአዋጁ በተቀመጠው መስፈርት መሰረትም ድጋሚ ምዝገባን እንዲያከናውኑ መደረጉ ይታወሳል። ቦርዱም በአዋጁ የተቀመጠውን መስፈርት አላሟሉም በማለት ግንቦት ወር ላይ 2012 ዓ.ም መሰረዛቸውን ካስታወቃቸው ፓርቲዎች መካከል የገዳ ስርዓት ፓርቲ አንዱ ነው። የፓርቲው
የመስራቾች መረጃ አልተሟላም በሚል ሰበብ ነው ፓርቲያችን እንዲሰራጭ የተደረገው። ይህንኑ ለኢትዮጵያ ብሔራዊ ምርጫ ቦርድ ተናግረን ነበር። ይሁን እንጂ በምርጫ አዋጅ ቁጥር 1162/2011 መሰረት አንድ በክልል ደረጃ የሚወዳደር ፓርቲ 4000 የመስራቾች ፊርማ ማቅረብ የሚጠበቅበት ቢሆንም እኛ ግን የ6845 አባላት ፊርማ አቅርበን ነበር የትኛውንም ህግ ሳንተላለፍና መረጃ ያያልን ነው የሰረዙብን በማለት አቶ ሮበሌ ይናገራሉ። ከዚህም ጉዳዩ ለፌደራል ከፍተኛ ፍርድ ቤት ማመልከቻቸውንና ከብሔራዊ ምርጫ ቦርድ ጋር ክርክር ካካሄዱ በኋላ ፓርቲው የተሰረዘበት አካሄድ ትክክል እንዳልሆነ ፍርድ ቤቱ እንደወሰነላቸው አቶ ሮበሌ ለቢቢሲ አረጋግጧል። ፍርድ ቤቱም ለምርጫ ቦርድ ለፓርቲው የመከላከል ወይንም ደግሞ መልስ የመስጠት እድል ከሰጠው በኋላ ፓርቲው ይቀጥል ወይም ይሰረዝ የሚለውን ውሳኔ እንዲያስተላልፍ ለቦርዱ ኃላፊነት ሰጥቶ ነበር ሲሉም ያስረዳሉ። ነገር ግን ጉዳያቸውን ወደ ምርጫ ቦርድ መመለስ የለበትም፣ ፍርድ ቤቱ ራሱ ፍትሃዊ የሆነ ውሳኔ ይስጠን በማለት ለፌዴራል ጠቅላይ ፍርድ ቤት አመልክተን በማለቱ ሂደቱንም አብራርተዋል። ምርጫ ቦርድም ፓርቲው መሰረዝ አለበት በሚለው አቋም በመጽናት ለፌዴራል ፍርድ ቤት ይግባኝ ማቅረቡን ይናገራሉ። የፌዴራል ጠቅላይ ፍርድ ቤት ግን የምርጫ ቦርዱን አቤቱታ ውድቅ በማድረግ የፓርቲውን አቤቱታ መስማቱንና ውሳኔውን ለምርጫ ቦርድ ማስገባቱን አቶ ሮበሌ ገልጸዋል። አቶ ሮበሌ ፓርቲው የቦርዱን ውሳኔ እየጠበቀ መሆኑንም ተናግረዋል። የግዳ ስርዓት ፓርቲ በ1995 ዓ ም የተመሰረተ ሲሆን ባለፉት ሶስት ሀገራዊ ምርጫዎች ላይም ተሳትፏል። በ1997 ዓ ም በተካሄደው ሀገራዊ ምርጫ ፓርቲው በኦሮሚያ ክልል ምክር ቤት መቀመጫ አግኝቶ እንደነበር አቶ ሮበሌ ያስታውሳሉ። አላማችን የገዳ ስርዓት መገንባት ነው የሚሉት አቶ ሮበሌ ታደሰ በገዳ ስርዓት መሰረትም ምርጫ በየ4 ዓመቱ እንዲካሄድና ስልጣን በ8 ዓመቱ እንዲገደብ ፍላጎት እንዳላቸው ይናገራሉ። ከዚህም በተጨማሪ ፓርቲያቸው የኦሮሚያ ክልል በፌዴሬሽን ስርዓት ኢትዮጵያ ደግሞ በኮንፌዴሬሽን መዋቀር አለባት የሚል ፕሮግራም እንዳላቸው ተናግረዋል። የተከበራችሁ የመሀል ሜዳ ቤተሰቦቻችን ከመሀል ሜዳ ሲተላለፍላችሁ የነበረው ዕለታዊ ዋና ዋና ዜናችን በዚሁ አበቃ። ሀገራችን ኢትዮጵያ ለዘላለም ትኖር።